እንግዲህ ባለፈው ቱቶሪያላችን የዳታቤዝ ኦፕሬሽን ክላሳችንን ክሬት አድርገን ጨርሰናል። ይሄ ፋንክሽን ነው። እንግዲህ በዛሬው ቱቶሪያላችን ደግሞ እንዴት አድርገን ይህንን ክላስ index.php ላይ እንደምንጠቀም እናያለን። ለጊዜው እነዚህን ድሊት እናርጋቸው። ከዛ ይህ እንግዲህ የምታዩት የቪኦኤ ስክራፐር ክላስ ነው። ስክራፐር ማለት ያው እንግዲህ የምንፈልገውን ኢንፎርሜሽን ከዌብሳይቱ ላይ የምንሰበስብበት እና የምንፈልገውን ኢንፎርሜሽን ከሰበሰብን በኋላ ዳታቤዝ ውስጥ መጨመር አለብን። ይህን ለማድረግ ከክላሱ ውጪ እንግዲህ ክላሱ ከዚህ ጀምሮ እስከዚህ ነው። ስታቲክ የሆነ ፋንክሽን ክሬት ማድረግ አለብን ከክላሱ ውጪ ማለት ነው። ያንን ፋንክሽን ራን ስክራፕ ቪኦኤ እንበለው። ይህ ፋንክሽን እንግዲህ የምንፈልገውን ዳታ ከሰበሰበ በኋላ ቴብሉ ላይ ጨምረዋል። መጀመሪያ ኒው ስክራፕ ቪኦኤ የሚል ክላስ ኦብጀክት ክሬት እናርግ። ኦብጀክቱን ክሬት ካደረግን በኋላ ስክራፕ እናርግ። ይህን የምናደርገው ይህንን ፋንክሽን ጠርተን ነው እንዳየ ነው። እንግዲህ ፋንክሽኑ ስሙ ስክራፕ ቪኦኤ ነው። እንግዲህ ስክራፕ ካደረግን በኋላ የምንፈልጋቸውን አሬዎች እናገኛለን። ያንን አሬ ቴምፖራሪ የሆነ ቫሪያብል ውስጥ ሴቭ እናርገው። ስሙንም ሊስት እንበለው። ከዛ በኋላ ከዚህ ቀጥለን ዳታቤዝ ክሬት እናርግ። ይህም ኒው ዴታቤዝ ክሬት እናርጋለን። ከዛ ዳታቤዙን ኮኔክት እናርግ። ከዳታቤዙ ጋር ኮኔክት እናርግ። ዲቢ ዳታቤዝ ኮኔክት ፋንክሽን ነው። ኮኔክት ካረግን በኋላ የዳታቤዝ ኦፕሬሽን ክላስ ኦብጀክት ክሬት እናርግ። ይህንንም ዲፒ ኦፒ እንበለው። ከዛ በኋላ ኒው ዴታቤዝ ኦፕሬሽን ከዛ የሚወስደው የዳታቤዝ ኦብጀክት ነው። ከዛ ቼክ እናርገፍ የኮሌክት ያደርግናቸው አሬዎች አንድ አይነት ሳይዝ እንደሆኑ ማለት ይህንን ፋንክሽን ተጠቅመን በፊት እንዳሳየዋችሁ if is the same size አሬ እንጠራና ሊስቱን እንሰጠዋለን። እንግዲህ ሊስቱ አሶሺዬቲቭ አሬ ነው ብለናል። ስለዚህ ያንን ለማድረግ ዳታ የሚለውን ኢንዴክስ እንሰጠዋለን። ይህንን ካረግን በኋላ የሳይዝ እንፈልጋለን። ሳይዝ የሊስቱን ሳይዝ ኦፍ የሊስቱን እንፈልጋለን። ስለዚህ ቺን ኮፒ እናርጋትና ኤረር ለማስወገድ ታይፕ ስናደርግ ፔስት እናርገው። ከዛ አሁንም ሊስት የመጀመሪያውን ኢንዴክስ ሳይዝ እንፈልጋለን። ሳይዝ ኦፍ እንልና ቺን ፔስት እናርግ። እንደገና ግን የምንፈልገው የመጀመሪያውን ኢንዴክስ ነው። ኢንዴክስ 0 ሳይዝ ይሰጠናል። እና ዴት እንፈልጋለን። እንግዲህ ዴቱን ከዌብሳይቱ ላይ አይደለም የምንወስደው፣ ምክንያቱም አትሪቢዩት የለውም ወይም ኮሌክት ለማድረግ ስለማይመች እኔ ፖስት ያደረግኩበትን ዳታቤዙ ላይ የጨመርኩበትን ቀን ነው የምጠቀመው። ስለዚህ ይህን ለማድረግ ዴት እንልና ኢኳልስ ብለን ኒው ዴት ታይም የሚል ፋንክሽን የፒኤችፒ ፋንክሽን እንጠራለን እና ዴት ይሰጠናል። እና ከእንደገና ደግሞ እዚህ ጋር የምንፈልገው አንድ ነገር አለ። ይህም የዌብሳይቱን ሎጎ ነው። ይህንን ሎጎ የምናገኘው የስክራፐሩን ፋንክሽን ጠርተን ይህም ስክራፐሩ ክላስ ኦብጀክት ተጠቅመን እዚህ ፋንክሽን ውስጥ የሎጎ ፋንክሽን አለ። ይህ ፋንክሽን ማለት ነው። ይህንን ፋንክሽን እንጠራና ነው
የሎጎውን ሊንክ የምናገኘው። ይህም ስትሪንግ ነው፣ ሊንክ ነው የሚሰጠን። አንድ ሊንክ ብቻ ነው ያለው። ስለዚህ አንድ ጊዜ ብቻ ነው ይህን ፋንክሽን መጥራት ያለብን። እዚህ ሉፕ ውስጥ እዚህ ጋር አሁን ክሬት የምናደርገው ሉፕ አለ፣ ፎር ሉፕ። እሱ ውስጥ መጨመር የለብንም። ስለዚህ አሁን የፎር ሉፕ ክሬት እናደርጋለን። አይ ኢኳልስ ከዜሮ ይጀምራል እስከ አይ ለዛን ኢኤል ሳይዝ ይወስዳል። የአጠቃላይ የአሬውን ሳይዝ ይፈልጋል። ይህ ማለት የአሬው ሳይዝ ስል ካረጋገጥን ሴም ሳይዝ መሆኑን ካወቅን እንግዲህ ሁሉም አንድ አይነት ሳይዝ ናቸው ማለት ነው። ይሄም ሬፈረንሱም ሊስቱም ታይትሉም እና የኢሜጁም አንድ አይነት ሳይዝ መሆናቸውን ካወቅን የአንዱን ሳይዝ ወስደን ሉፕ እያደረግን ዳታቤዝ ላይ መጨመር ነው። ስለዚህ አይ ፕላስ ፕላስ እንላለን። ከዛ እዚህ ውስጥ መጀመሪያ href የሚል ቫሪያብል ክሬት እናደርግና ከዌብሳይቱ ላይ ወይ ከሊስቱ ላይ ሊስት ዴታ ላይ የመጀመሪያው ኢንዴክስ 0 ነው፣ ሊንክ ነው ብለናል። እና ኢንዴክስ 0 የመጀመሪያውን ቫልዩ እንወስዳለን። ከዛ እዚህ ውስጥ ስቶር እናደርገዋለን። እንዲሁም ለታይትልም እንደዚሁ እናደርጋለን። ስለዚህ ኮፒ እናድርገው ይሄን ፔስት፣ ለኢሜጅም እንደዚሁ ይሄንን ኢሜጅ እንበለው፣ ይሄንን ታይትል እንበለው። ሴቭ እናርግ። ከዛ ይሄኛውን ሁለተኛው ኢንዴክስ ኢሜጅ ነው፣ ሶስተኛው ደግሞ ታይትል ነው። ይህንን ካረግን በኋላ የሚቀጥለው ደግሞ ዴት ነው። የዴት ኢንፎርሜሽን እንፈልጋለን። ቱዴይ ቀኑ ዴት የምትለዋን ቫሪያብል እንወስድና ፎርማት እናደርጋለን። ፎርማት የምናደርገው በዚህ መንገድ ነው። መጀመሪያ የር ወይም አመቱን ይሰጠኛል። ከዛ በኋላ ወሩን፣ ከዛ በኋላ ቀኑን፣ ከዛ በኋላ የሎጎ ዩአርኤል ያስፈልገናል። አይ ቲንክ የሎጎን ዩአርኤል እዚህ ጋር ያገኘ ነው፣ ግን አያስፈልገንም። እዚህ መደጋገም ነው፣ ግን ሊንክ ያስፈልገናል። የሎጎ ሊንክ ኤስንልና ጌት ቪኦኤ ሎጎ እና ደግሞ እዚህ ጋር ይህንን ዲሊት እናድርገውና እዚህ ጋር ሎጎን እንመልስ። ሎጎ የዌብሳይቱ ዩአርኤል ነው ይሄ ማለት ነው። ስለዚህ እሱን እንስጠው። ኤስ ጌት ዩአርኤል ፋንክሽን እንሰጠዋለን። እነዚህን ከሰበሰብን በኋላ ምንድነው የምናደርገው? ኢፍ የዳታቤዙን ፋንክሽን ወይም ኦብጀክት እንጠራለን። ዲቢ ኦብጀክት ሰርች እናደርጋለን። ይህ የምናደርገው ታይትሉ ነው። ታይትሉ ዳታቤዝ ውስጥ እንዳለ ቼክ እናደርጋለን። ከሌለ ዲቢ ኦፐሬሽን ኢንሰርት የሚለውን ፋንክሽን እንጠራና እነዚህን ቫሪያብሎች እንሰጠዋለን ወይም ፓራሜትሮችን እንሞላለን። ሬፈረንስ ነው የሚፈልገው፣ ኢሜጅ፣ ከዛ በኋላ ሎጎ ነው የሚፈልገው፣ ከዛ በኋላ ሎጎ ሊንክ ነው የሚፈልገው፣ ከዛ በኋላ ቱዴይ ዴት ነው የሚፈልገው። ቱዴይ ነው ያ ቱዴይ እንሰጠዋለን። ከዛ ዳታቤዝ ውስጥ ይጨምረዋል ማለት ነው። አሁን ራን አድርገን ቼክ እናድርገው።